አሳዝንም እኔ ባንዲራን ያያየው ቤተክርስቲያን ሳለማለው ያልኩ ሲሄድ መንገል ላይ የምትተውት ነገር ያሳዝናል በጣም ለመናገር ይቃል ፕሮቴስታንት ቤተክርስቲያን ሀገር ናት ለዚህም ደግሞ ንጹህ ሀይ ቧንቧውሃ ያስገቡ ፕሮቴስታንቶች ነበሩ የአድዋ ድል የአድዋ ድልን ከፊት ሆነው ከበሮ በመያዝ በዝማሬ የሄዱ ፕሮቴስታንት ዘማሪዎች ናቸው የሮም ላይ ኢትዮጵያውያንን ግደሉ ተብሎ የጦር መሳሪያ በፓትርያርክ ተባርቆ ሲላክልን ሮም የገደለቻቸው ሰማዕታት እዚህ ደግሞ ጋሻው ነው ጋር ለማውራት ጊዜ ከሌለ የሃይማኖት ጉዳይ አይደለም ይሄ የህሊና የነፍስ ጉዳይ ነው ነፍስ የምትታርፈው አምላኳን ስታገኝ ነው ዓለም የምትገኙ ውድ ኦርቶዶክሳውያን የተዋህዶ ልጆች እንዲሁም የሉቱ ስብሐት ቤተሰቦች እናንተን የሚያስተምሩና የተለያዩ መረጃዎችን የሚሰጡ ወቅታዊ የቤተክርስቲያናችንን ጉዳዮች ወደ እናንተ ይዘንላችሁ ቀርበናል ለቻናላችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰቡን እንደዚሁም ሰብስክራይብ ያደረጋችሁን ቤተሰቦች ደግሞ ኦል የምትለዋን የደውል የኖቲፊኬሽን ምልክት ኦን ማድረጋችሁን እንዳትረሱ ሁሉ ጊዜ የኛ ስራ በቅድሚያ ወደ እናንተ ተደራሽ ይሆናል እስከመጨረሻው ድረስ አብራችሁን ቆዩ ቶ ስብሐት ተዋህዶ ሃይማኖት የጥንትነሽ የእናትና አባት ማህተሜ አልበጥስ ቀደም ባለው ጊዜ የነበሩ አባቶቻችንና እናቶቻችን በሃይማኖታቸው የጸኑ ጠንካሮች ከልጅነታቸው ጀምሮ በትዳር ዓለም ውስጥ ሆነው እስከ ህይወት ፍጻሜያቸው ድረስ አብረው የሚቆዩ እናትና አባቶችን ያሉን ለዚህም ደግሞ ትልቁን ቦታ የሚወስደው ሃይማኖታቸው ነው በሃይማኖታቸው ተከባብረውና ተፈራርተው አንቺ ትብስ አንተ ትብስ እየተባባሉ የሚያሳልፉ ናቸው ከ6 እና ከ7 እስከ 10 ልጅን በመውለድ ያለምንም ችግር እግዚአብሔር እየረዳቸው ልጆቻቸውን በአግባቡ የሚያስተምሩ ናቸው አሁን ላይ ግን ሃይማኖት እየጠፋ ሲመጣ ስነ ምግባርና ልቅነት እየተስፋፋ መጣ እንደዚሁም የምንመለከታቸው ትዳሮችም ትላንት ተጋብተው ዛሬ የሚፋቱ ናቸውና እንደዚህ በትዳር ውስጥ ሆኖ ማርጀት የማይቻልበት ሁኔታ እየታዘብን እንገኛለን በዚህ መልኩ አብረው በትዳር ከመቆየታቸው ባሻገር መንኩሰውና ሙሉ ለሙሉ ህይወታቸውን ለእግዚአብሔር ሰጥተው እግዚአብሔርን ለማገልገል በዚህ መልኩ በመንኩስና ዓለም ውስጥ ተጣምረው አልጋ ለይተው ነገር ግን አንድ ቤት ውስጥ የኖሩ የቅድስናን ህይወት የሚኖሩ እናትና አባቶችን እናያለን እጅግ ደስ የሚል ነገር ነው የሁላችንም ወላጆች እንደዚህ ያሉ እናትና አባቶችን ያብዛልን ደብረ ዘይት ተብሎ ይሰየማል ደብር ተራራ ነው ዘይት ደግሞ የዘይት ዛፍ ያለበት ነው ይህ ደብረ ዘይት እድሜያቸው እጅግ የረዘሙ ዛፎች አሉበት ዛሬ ድረስ እድሜያቸው 3000 ዓመት የሞላ የወይራ ዛፎች በዚህ በደብረ ዘይት ተራራ ይገኛሉ ዋናው ስለ ተራራው አይደለም በዚህ ተራራ ላይ እግዚአብሔር ምን ሰራ ዛሬ ስኛ በዚህ ቀን በእኩለ ጾም አዳማሽ ምን እናስባለን ደብረ ዘይት በደብረ ዘይት ጌታ ምን አደረገ ማቴዎስ ወንጌል ምዕራፍ 24 ላይ ስለ ፍጻሜው ሰዓት ተናገረ የመምጣቱን ምልክት ነገረ ምን ያህል እንሆ ዘመን ይሄ ምድር እንሆ እግዚአብሔርን ሳያምን እንደሚኖርና እንደገና ፍጻሜ ላይ ጌታ በክብር በደመና በመላእክት ታጅቦ እንደሚመጣና በዚህ ምድር ላይ ፍርድ እንደሚሰጥ ደቀ መዛሙርቱ ለብቻው በደብረ ዘይት ተራራ ጠየቁት ይላል ዛሬ ይሄን የኩለ ጾም አጋማሽ ደብረ ዘይት ብለን የጌታን አመጣጥ የምናስብበት ነው በዚህ ቀን ቅዱስ ዳዊት በመዝሙር 49 ላይ ምን ብሎ ይናገራል አምላከ አማልክት እግዚአብሔር ነበበ ወጸው አለ ምድር ይላል ለመምህራችን ለቀሲስ ዶክተር ዘበነ ለማ ቃለ ሕይወትን ያሰማልን በቤተ ክርስቲያናችን ሥርዓት ደብረ ዘይት የአብይ ጾም አምስተኛ ሳምንት ነው እኩለ ጾምን በመባል ይታወቃል በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ ለፍርድ እንደሚመጣ በስፋት የሚነገርበት ወቅት ነው
እንኳን ለደብረ ዘይት በዓል በሰላም አደረሰን ከዚህ በኋላ የሚመጡትንም ሳምንታት እንድናከብርና ጾሙን በሰላም አስፈጽሞ ብርሃነ ትንሣኤውንም እንድናያድርገን ሳማ ሰንበት እጅግ በጣም አጸያፊ ነገር ተከስቷል እባካችሁ ኦርቶዶክሳውያን ይሄንን ቪዲዮ ለሁሉም ሼር አድርጉት ለዓለም አሳዩ እሱም ምንድነው በተናንትናው ለት ማለትም መጋቢት 10 የደብረ ዘይትን በዓል ለማክበር ወደ ሳማ ሰንበት ተጉዘን ነበር እዛም ያየነው ነገር እጅግ በጣም ያሳዝናል እስኪ ይሄንን ቪዲዮ ተመልከቱት እዩት የተከሰተው ትናንትና በእጅ ስልኬ ነው የቀረጽኩት የት ነው ሳማ ሰንበት የደብረ ዘይትን በዓል ለማክበር ሄደን ማለት ነው ወጣቱ ቤተክርስቲያኑን ትቶ እዛ ጮፈራ ቦታ ነው ያለው ይሄ ደግሞ የትን መሰላችሁ ከተማ ላይ እንዳይመስላችሁ ቤተክርስቲያን በር ላይ ነው በታምኑም ባታምኑም እዛው ቤተክርስቲያን በር አካባቢ ነው ይሄ ነገር የተከሰተው የሐረር ቢራ የጊዮርጊስ ቢራ ድንኳን ጥለው በማስተዋወቂያ መልኩ ቢራ በርካሽ ዋጋ ይያሉ እየሸጡ ነበር ይሄን ስራ የሚሰሩት ግን ከብቻቸው እንዳይመስላችሁ ብቻቸው እንዳይመስላችሁ ስለምን እንደማወራ መቼም ይገባችኋል ቼን አለ በቃ የሚሰሩት ነገር ቼን አለ ምንም እንዴት ብዬ ልናገር አያሳዝንም ይኸው ትናንትና እኔ መጋቢት 10 ትናንት ለደብረ ዘይት ወደ ሳማ ሰንበት ሲሄድ መንገዱ ዝግ ነበር የአገር መኪና ነው ያለው ህዝቡ በየመንገዱ ያለው ግራቹ አልችልም ዛሬማ ሳማ ሰንበት ቤተክርስቲያን ግቢ ውስጥ መግቢያ ቦታ ማገኛ አይመስለኝም እንዴት አድርጌ ነው መሳለመው ይያልኩ ጫንቆይ ነበር ሲሄድ ነበርው ቤተክርስቲያን ግቢ ሰገባ ያየሁት ነገር ልንገራችሁ ሰው የሚባል ግቢ ውስጥ አልነበረም ባዶ ግቢው ህዝቡ የት ሄደ ያውላ መኪና ቆማል ህዝቡ በየመንገዱ አለ የት ነው ሰጥሉ በየመጠጥ ቤት ውስጥ ነው ያለው እዛው ቤተክርስቲያን አካባቢ የተጣሉ ድንኳን ውስጥ የጊዮርጊስና የሐረር ቢራ ሌሎች ቢራ እንትኖች ጋር ቢራቸው ሲጠጡ ነው የምታዩት እስከ መቼ ወጣቶች አረ በኪዳነ ምሕረት እስከ መቼ ክብረ በዓል ለማክበር ሄደን ሰከን እንመለስ እስከ መቼ ነው ይሄ ነገር የሚቀጥለው እስከ መቼ ቤተክርስቲያኗስ በዚህ ጉዳይ ላይ ምን አይነት ስራ ይሆን የምትሰራው እንዴ በየአመቱ ሳማ ሰንበት ሲኬድ እንደዚህ አይነት አጸያፊ ነገር እያየን እያፈርን እየተመለሰን ያለ ነው በጣም ነው ያፈርኩት እኔ ቤተክርስቲያን ቦታ ሲኬድ ማቀው ባንዲራ ያሩንጓዴ ቢጫ ቀይ የቤተክርስቲያን ባንዲራችን ይዘው ይቀበሉናል ብዬ ስጠብቅ ልክ ሳማ ሰንበት ቤተክርስቲያን መግቢያ ጋር ስደርሱ የሚቀበላችሁ የሐረር ቢራ ማስተዋወቂያ ነው የሚቀበላችሁ ልክ ቤተክርስቲያኑ ጋር ስደርሱ የጊዮርጊስ ቢራ አርማው ነው የሚጠብቅ አርማውን ይዘው ነው የሚጠብቋችሁ አያሳዝንም እኔ ባንዲራውን እያየው ቤተክርስቲያኑን ሳለማለሁ ይያልኩ ሲሄድ መንገድ ላይ የምታዩት ነገር ያሳዝናል በጣም ለመናገር ይቀፋል እስከ መቼ ቤተክርስቲያን ስንደርስ እኔ ቤተክርስቲያኑ ድባቡ ላይ የሚጠፋበት ቦታ ይሆንብኝ ሳማ ሰንበት የቤተክርስቲያን ድባቡ እኮ እንዴት ነበር ወጣቶች እስኪ ንገሩ የቤተክርስቲያን ልጆች ያልሰከረ ሰው አለ እኔ ትናንትና ማርያምን ነው የምነግራችሁ ይው ከዋሻው ኮሜንት ላይ ጻፉልኝ ትናንት ሳማ ሰንበት የነበራችሁ ሰከው ያልተንበዛበዘ በየመንገዱ የማይታይ ሰው ነበር አው ኦፍ ኮርስ ነበሩ እንደዚህ ስለሁሉንም እየጨፈጨፍኩ አይደለም አብዛኛው ሰው ግን ሰክሮ ነበር በየመንገዱ ስለተው እየወደቀ መታየው ሰው ነበር እየወደቁ የት ነው ያለነው ሁላ እስክንል ድረስ ያሳፍር ነበር ከዋሾ ኮሜንት ላይ ጻፉልኝ ትናንት የነበራችሁ ሰዎች ሌላኛው በጣም የሚያሳዝነው ነገር ልንገራችሁ መንገድ ዝግ ነበር ምንም የትም አትሄዱም አትንቀሳቀሱም ልክ ፕሮግራሙ አልፎ በዓሉን አክብራችሁ ልክ ስትወጡ ቾኮላቹ እናንተ ቤቴ ገባለው ከሩቅ ቦታ የመጣችሁ ከተለያየ ቦታ ከሻሸመኔ ከጅማ ከመን ከተለያየ ሀገር የመጡ ወጣቶች ከአሰላ ከተለያየ ቦታ ወጣችሁ ስቶሎ ደርሳለሁ ወደ ቤቴ ሄዳለሁ ስትሉ መንገድ ዝግ ነበር ካያችሁ ኳሾ ኮሜንት ላይ ጻፉልኝ መንገድ ዝግ ነበር በምን ምክንያት መንገድ ተዘጋብላችሁ ምክንያት ሰጠይቁ እነዚህ የጎርጊስ የሐረር ቢራዎች መንገዱን ያዘጉታል አስፋልቱ ይዘጋል ቀጥ መኪና ተመልከቱት ይሄንን ፎቶ ተመልከቱት ቀጥ መንገዱ ዝግ ለምን ተዘጋ መጠጣቸው እስኪያልቅ ድረስ መንገዱ ይዘጋል በታምኑም ባታምኑ በዓል አክብራችሁ ቶሎ ቤቴ ሄዳለሁ ብላችሁ ቸኩላችሁ ስትወጡ አትወጡም ይሁን እኔ እውነቱን ልንገራችሁ ትናንት ልክ 8 ሰዓት ሲል መኪና ውስጥ ገባን ጉዞ ጀመረን መኪና ውስጥ ልክ 8 ሰዓት ገባን አስፋልት መንገድ ያዝን በጥዮ ስለማተቤ ነው መነግራችሁ ኪዳነ ምሕረት ከመሽቱ 3 ሰዓት ቤት ደረስነው ከመሽቱ 3 ሰዓት ከመኪና አልወረድንም ከመሽቱ 3 ሰዓት ድረስ
مكينة وستنبر كمش سو ساعت نبر بيته قبوت لك سمن ساعت قوزو يجمهر يولا ساعت منقر كونو لسمو ولا ساعت راسو ما يفاج منقر نو كادي سابا اسكا ماجي منقر تزاكتو اندالكواتو چينو بچينو ميساروت منقر لايالو ترافيكوش بوليسوشو منقر يزاقالو نام مكينة اندالف منام لك ان انت مكينة وست تصفا قورت اچو يورا داچو هد يالا اچو بكا متتون دتتو لاچو منام منقر اسكي كفا درس تنش لتتا يالا اچو بكا بزي لما سالا كتنو ميساروت سرانا اسكا ماجي اسكا ماجي ساما زنبت بيامتو يمتان ايا فرن يتملسن يالنو براكة تاقينتن نملس عالن بلن يهدن باونت ما يهون نگر يهين على ما يتدق مو انجلن على ما يتدق مو اجلن باقا باية منگرون متاوت نگر سلهون مالتنا اسكا ماجي اسكا ماجي بناگر اجل اندونة تلنگر اجل هيدو ما يسالن سوال ساما زنبت هيدو قطتا بيتا كريسانو قاس هيدرسو متطواغا يقوالو زا عندك وسيط تقولي تا وده بيتا شو ما تعمل مللسالو بيتا كريستيان لما سالم يدو بيتا كريستيان تتقطعون قارن ما يسالم وعلو اسكما شيء كتساسات كومنت لي عرومي إيه إن الفيديو ده كمله كله مشير على ركوت عم سكنا له بتلانت الناولت مجابي تعسر يدبر زيتن بعلى معكبر سبع سنبت يهدو مأمنان يتعذبوت بوداينو عهون بتلي أيو قدامات الناد بارات የእግዚአብሔርን ታቦት እናነክሳለን ቤተክርስቲያን ተሳልመን በረከት ተቀብለን እንመጣለን ብለው የሚሄዱ ምእመናን ዓላማቸውን እንዲሰቱ በተቀናጀ መልኩ የሚሰሩ ነገሮች አሉ። በተለያዩ ሁኔታዎች ህሊናቸውን የሸጡና ገንዘብ ብቻ ዓላማ ያደረጉ ድርጅቶች በመታዩት መልኩ መጠጦችን መብሎችን ያዘጋጁ ህዝቡ እንዲሰክርና እንዲጫፍር በማድረግ ሊያገኛሉን በረከት እንዲያጣ ያደርጉታል። ዘፈን በመክፈት መጠጣቸውን በመጨብጨብ የህዝቡን ዓላማ ያስታሉ። አልፎም ተርፎ ደግሞ መጠጣቸው ስኪያልቅ ድረስ ከትራፊኮች ጋር በመናበብና ጉቦ በመስጠት መንገድ እስከማዘጋት ደረጃ ደርሰው በዚህ ባለ መልኩ ህዝቡን እንዲሰክር በማድረግ ላይ ናቸው። በረከት ለመቀበል የሄድነው ምእመናን ላይም ደግሞ ችግር አለብን። እኛ ማንገባ ከሆነ ማንጠጣ ከሆነ የሚያዘጋጁትን ነገር የማንጠቀም ከሆነ ይህን ነገር ከመሰረቱ ማድረቅ ይቻላልና አብዛኞቻችን ልንቃወመውና ልንተው የሚገባው ነገር ነው። ሳማ ሰንበት ብቻ ሳይሆን በተለያዩ ገዳማትና አድባራት አሁን እየተስፋፋ ያለ ችግር ነው። ማስተዋል ይገባናል። ቤተክርስቲያን ስንሄድ እንደቀደመው እየዘመረን እያመሰገነን እግዚአብሔርን አክብረን በረከት ተቀብለን መምጣት ነው እንጂ የሚገባን በየቦታው መጠጥ ቤት እየገባን ገንዘብን ዓላማ ያደረጉ ድርጅቶችን እየደገፍንና በረከት እያጣን ልንመለስ አይገባም። በዚህ መልኩም ከልባቸው ቤተክርስቲያን ሄደው ያለምንም ዓላማ መሳት አንግሰውና ተባርከው መምጣት የሚፈልጉ ምእመናንም ቁጥር እንዲቀንስ እናረጋለንና እንደዚህ አይነት ተግባሮችን ብናቆምና ሙሉ ለሙሉ መቃወምና መተው ይገባናል። ሰላም እንዴት አላችሁ? እንዴት ቆይታችኋል? እንግዲህ ዛሬ ይሄንን መረጃውን እናንተ ላቀርብላችሁ ወዳለሁኝ። ከዚህም ጋር በተያያዘ እናት ቤተክርስቲያን ሀገርናት ፕሮቴስታንት ቤተክርስቲያን ሀገርናት ለዚህም ደግሞ ማስረጃ ይዤላችሁ ነው የመጣሁት። ለምሳሌ እናት ቤተክርስቲያን ፕሮቴስታንት ሀገርናት ስል ለዚህ ማሳያ ኮሪያ የዘመቱ አባቶቻችን 95 በመቶ በሚባል ወይም ሙሉ በሙሉ በሚባል የፕሮቴስታንት ቤተክርስቲያን አማኞች ነበሩ። ከዛ ለመጀመሪያ ጊዜ ውሃ ንጹህ የቧንቧ ውሃ ያስገቡ ፕሮቴስታንቶች ነበሩ። የአድዋ ድልን ከፊት ሆነው ከበሮ በመያዝ በዝማሬ የሄዱ ፕሮቴስታንት ዘማሪዎች ናቸው። ለመጀመሪያ ጊዜ ባቡር እንዲገባ ያደረጉ ፕሮቴስታንቶች ነበሩ። ከዛ በፊት አይታወቅም ነበር። መኪና በጣም ይገርመኛል። መኪና ወደ ኢትዮጵያ ምድር እንዲገባ ለመጀመሪያ ጊዜ ያደረጉ ፕሮቴስታንቶች ናቸው። የመጀመሪያው ሹፌር ፕሮቴስታንት ነበሩ። ለመጀመሪያ ጊዜ መኪና የነዱት እሳቸው ናቸው። ትምህርት ቤት ዘመናዊ ትምህርት ቤት ለመጀመሪያ ጊዜ አስገነቡ ፕሮቴስታንቶች ናቸው። ለዚህም እናት ቤተክርስቲያን ሀገርናት ስንል በመክንያት ነው። አስፋልት ለመጀመሪያ ጊዜ በኢትዮጵያ ምድር ላይ ሰዎች በአስፋልት እስኪገረሙ ድረስ ያደረገች እናት ቤተክርስቲያን ናት። ስለዚህ እናት ቤተክርስቲያን ሀገርናት እንላለን። ዳቦ አይታወቅም በኢትዮጵያ ምድር ላይ። ዳቦን ለመጀመሪያ ጊዜ በኢትዮጵያ ምድር ላይ ያሳየች እናት ቤተክርስቲያን ናት። ፕሮቴስታንቶች ናቸው።
كاويا لمسالي كاويا هي ايران ميبالون سو كزافيت لبس تتكوزو اندبي لبس مايالكم لما جمعي اغزي ايران كاويان ياسقباج انات بيتا كريستيان وي بنتي وشناتشو وفجو لمسالي ايتا وكم بيتو بيامدر سووش اهلن دينغاين كدينغاقا بما فاجعت نبرا اهلاتشون يميفاجوت وفجون ياسقبو بروتستانتو شناتشو كذا بتأمس لنا كنا غير الجن تاع أبو مبلات يستمروا بروتستانتوش نبرو لما جمع رجزي بروتستانتوش ناتشوا الجن تاع أبو مبلات ليتوبيا ويان يستمروا يتلايو يا بروتستانت منت استمريوش إن دكتور وداجينا مهارنة إن باستر بينيام إنما مهر شاري إن دزيهم دمو مسادة بنا بيتا كريستيانون مانغواتت يجمروت يوشوفانا باستر يوناتان سايكرو يا إثيوبيا أرثوذكس تواهدو بيتا كريستيان النات بيتا كريستيان نات عندها غير لإثيوبيا يادر رجتشو أستواسو كالات بلاينو تجلسو يما يتشرس ولا توانم مملس يميتشال أي مسلم يالو سيناجرو سيمسكرو سمتنات كزيو بيتا كارنا ملكو دمو كدست بيتا كريستيان النات بيتا كريستيان نات لهولو بروتستانتوم كاتوليكوم የተለያዩ በክርስትና ስም የተደራጁ ሃይማኖቶችን መጽሐፍ ቅዱስ እንዳይበረዝ አድርጋ ጠብቃ ያስተላለፈችና እናት የሆነች ቅድስት ቤተክርስቲያን ናት ይያሉ ምስክርነታቸውን ሰምተናል ለጥቅማቸውና ለሆዳቸውም ብለው ቤተክርስቲያኗን ሲነቅፉና ሲሳደቡ በአንድ ራስ ሁለት ምላስ የሆኑትንም ግለሰቦች አይተናል እንደዚህ ያሉ ግለሰቦችን በተመለከትንበት ሁኔታ የቅድስ ቤተ ክርስቲያንን ለኢትዮጵያ ያደረገችውን አስተዋጽኦ ለማጥፋት ብሎ ይህ ወንድማችን ደግሞ እናት ፕሮቴስታንት ቤተ ክርስቲያን በ1997 ነው ለመጀመሪያ ጊዜ በይፋ ኢትዮጵያውያን የተቀበሉት ሃይማኖቱን ይዘውት የመጡት ከምዕራብ አውሮፓ ፈረንጆች ናቸው ሆኖም ግን ኢትዮጵያውያን ሳይቀበሏቸው ለረጅም ጊዜ ቆይቶ በደርግ ጊዜም በነጻነት እንዳያመልኩ የደርግ መንግስት ጫና ሲያደርግባቸው ነበር ሆኖም ግን የቺን ቅድስት ቤተክርስቲያን ለመንቀፍ በዚህ ደረጃ ቤተክርስቲያን ያደረገችው አስተዋጽኦ እንደሌለ በማስመሰል ሁሉንም ነገር ለኢትዮጵያ አስተዋጽኦ ያደረገው የፕሮቴስታንት እምነት ነው ብሎ አንደበቱን ሞልቶ መናገሩ እጅግ የሚያሳፍር ጉዳይ ነው በሚሽነሪ በእርዳታ ሰበብ ከአጼ ቴዎድሮስ ዘመነ መንግስት መጽሐፍ ቅዱስን ለማስተማር ከሮም ካቶሊካዊት ቤተክርስቲያንና ከተለያዩ የምዕራብ አውሮፓ ሀገራቶች የመጡ የሚሽነሪ ቸርቾች አሉ በእነሱ ምክንያት አንዳንድ ቴክኖሎጂዎች ገብተዋል ያ ማለት ግን ኢትዮጵያውያን የሆኑ ፕሮቴስታንቶች ሳይሆን በበርሊን ኮንፈረንስ ለቀኝ ግዛት አገሪቷን ወረው እንደ ቅርጫ በመከፋፈል ሀብቷን ለማጋበስና መጽሐፍ ቅዱስን እናስተምራለን በሚል ሰበብ እግዚአብሔር አምላክ አፍሪካውያንን ችግርተኛ ጥቁር አድርጎ የፈጠራቸው ለነጮች እንዲገዙ ነው የሚል ሜንታሊቲ በመጫን ንብረታቸውን ሀብታቸውን ለመዝረፍ እንደሆነ በግልጽ የተጻፈና ሌሎች አፍሪካ ሀገራት ላይ በተግባር ያየነው ጉዳይ ሆኖ ፕሮቴስታንት የሚሽነሪ አስተማሪዎች ኢትዮጵያ ውስጥ መጥተው ቴክኖሎጂን መስርተዋል በማለት በግልጽ ነጮችን በመደገፍና የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማንኳሰስ በተደረገ የድፍረት ንግግር የኢትዮጵያውያንንና የጥቁሮችን ተጋድሎ በዜሮ ማባዛት ነውና እንደዚህ አይነት ሐሳብ ዞሮ ዞሮ የሚጋጭና ራስንም ማንነትንም የሚክድ ነገር ስለሆነ መጠንቀቅ ያስፈልጋል። ከፋውን ፈልጋ የኖረች ናት። ብርሃን ስለሆነች የጨለመባቸውን ብርሃን ሰጣቸዋለች ባትሪ ሆናቸዋለች በሌላ ዓለም ተፍቶ መከራ አጥቶ መከራ በስቶባቸው በአገራቸው ዘግነት እንኳን የላችሁም የተባለች የተባሉትን ተቀብላ ያስተናገደች እኮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት ሀገራችሁ ሀገራችንን እውነት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያላበረከተችው አስተዋጽኦ የለም ፍቅርን በመስበክ እንግዳ በመቀበል እንደዚሁም ደግሞ በስነ ጽሑፍ ደረጃ ለመጀመሪያ ጊዜ ኢትዮጵያውያን የራሳቸው ፊደል እንዲኖራቸው የራሳቸው የዘመን አቆጣጠር ካላንደር እንዲኖራቸው እንደዚሁም ደግሞ በስነ ጽሑፍ እንዲመጡ እንዲያድጉ በኪነ ህንጻ ጥበብም ሳይቀር ብዙ ቴክኖሎጂዎችንና ቀደምት ስልጣኔ ምንጭ በመሆን እንደ ሀገር የቱሪስት መስህብ የሚሆኑ ብዙ ታላላቅ ነገሮችን በተግባር
تقول هونو إثيوبيان أفريقيان تولاجوج بعد الرغوت جلاك عمرو بميتايك بزوت أخباراتوج كأكسوم زمن سلطاني جمرو أهون درس كم من الملكة تاجو يرك كو يسنس أوف تكنولوجيوج درس يتشي بيتا كريستيان عبر كتالج بهك من ناس عين سم أهونم درس جرمانوس تمرمر يميد درج باتجو يتلاعيو بجيس سنس أوف يتكتبو የተለያዩ ጽዋቶችን በማጣቀስ ለየትኛው በሽታ አገልግሎት እንደሚሰጡ የምትናገር ቤተክርስቲያን ናት ያለምንም ነጭና ያለምንም ምራባዊ አስተማሪ ሳይታገዙ ራሳቸው ተመራምረው ተፈላስፈው ይህን ጥበብ አስገኝተውልናል እነዚህ ግለሰቦች ደግሞ ኢትዮጵያውያን ናቸው ኢትዮጵያውያን ስንል ብሩሃን አምሮ የሆኑ ጥቂት ግለሰቦች ናቸው እነዚህ ግለሰቦች ከየትኛውም ኢትዮጵያ መልካ ምድር ተነስተው በስፋት أوكات ودم يجني بتو بمهيد بزونا جر تامر وعلنا كيتن يوم ميتو بيا ملك أمدر يتناسو جل سبوج اندار لبت بزي أمتك أن يركك كيا أوكات جني توست إثيوبيان تساعد فاد الجوال لم يكفى فنز إن لازم ماوي نز إخيار ردي تيسر أرنت بسرائيل تاريخ وست إسرائيل تكل على أمير رتبت مكنات دوسوست مكناتنا عندنا بس بيتاجون ሁለተኛ በዝሙት ነው ሶስተኛ በጣዖት አምልኮ ነው ጣዖት ሲያመልኩ ቀጥታ ጦርነት ያስነሳል በየትኛውም ንጉስ ዘመን ንጉሱ ጣዖት ማመልክ በጀመረ በወሩ ጦር ይመጣል በሳምንቱ ይመጣል ኤሎፍላን ይመጣል ፍልስጤማን ይመጣል አይ የቅርቦቹን ጨፈጨፍነ ሲል ከሶሪያ ይመጣል ያን ጨፈጨፍነ ሲል ከፋርስ ይመጣል ከዚያ ሲጨርሱ ከባቢሎን ይመጣል ስለዚህ ኢትዮጵያን ኃይላችን ፍቅር ሃይማኖት አንድነት የዚህ ሁሉ ባለቤት እናታችን ድንግል ማርያም ቅዱስ ጊዮርጊስ ሮም የገደለቻቸውን ሰማዕታት ኢትዮጵያ አምጥታ አከበረቻቸው መቆሮስ ሮማዊ ጊዮርጊስ ለዳዊ ፋሲለደስ ሮማዊ ሮማነት ሮም የገደለቻቸውን ሰማዕታት የሮም ነገስታት ሃይማኖታቸውን ካዱ ብለው የገደሏቸው ነገስታት የገደሏቸው ሰማዕታት ኢትዮጵያ ሰማዕት የክርስቶስ ሙሽሮች ብላ ስታከብራቸው የሮም ላይ ኢትዮጵያውያንን ግደሉ ተብሎ የጦር መሳሪያ በፓትርያርክ ተባርቆ ሲላክልን ሮም የገደለቻቸው ሰማዕታት እዚህ ደግሞ ጋሻው ነው ተጠብቁ ታይዶን ተጠብቋት ማለት ነው ኢትዮጵያ የሚጠብቃት ገብረ መንፈስ ቅዱስ ግብጻዊ ነው ድንግል ማርያም እኮ ገሊላዊት ናት በዘርም የሀገር ቅዱስ አለ እኛ ግን ቅዱስ መሆኑ በቂ ነው ኢትዮጵያ ውስጥ ሰው ለመክበር ሰው መሆን ይበቃዋል እንኳን ሃይማኖት ያለው ሰው ሃይማኖት የሌለው ሰው ኢትዮጵያ ውስጥ ሰው መሆን በቂ ነው ሀገራችን ኢትዮጵያ እጅግ ፈታኝ የሚባል ጊዜ ያሳለፈች ነው ዘረኝነቱ ድርቁ ረሃቡ ስደቱ መከፋፈሉ የተደምሮ ሀገራችን ወደ ከፋ ችግር እየገባች ትገኛለችና ትውልድን በስነ ምግባር አንጾ ኮትኩቶ ከዘረኝነት እንዲርቅ አንድነትን እንዲሰብክ እንዲዋደድና እንዲፋቀር የሚያደርጉ የቤተ ክርስቲያን አባቶች እጅግ የሚያስፈልጉበት ጊዜ ነው እንደ መምህራችን አባ ገብረ ኪዳን ያሉ አንድነትን ፍቅርን የሚሰብኩ አባቶችን አያሳጣን እውነት ነው ፍቅር አንድነትና ከሃጢያት ከዝሙት መራቅ ሀገራችን ላይ የሚመጣውን መከራ የሚያርቅልንና ሁላችንም ወደ እግዚአብሔር ብንመለስ በፍቅር አንድ ሆነን ብንስማማ ድርቁ ቻነፈሩ እንደሚርቅልን ምንም ጥርጥር የለውም ሁላችንም ልቦናችንን መልሰን በዚህ ጾም ወደ እግዚአብሔር ተመልሰን ፍቅርና አንድነትን እንዲሰጠን ልንማጸንና ልንጠይቀው ይገባል ፍቅር ያሸነፋል ሰው መሆን ይበልጣል ፍቅር ሃይማኖታችን ሰው መሆን ደግሞ ዘራችን ሊሆን ይገባል እግዚአብሔር አምላክ እንደዚህ ያሉ አባቶችን ረጅም እድሜ ከሙሉ ጤንነት ጋር ያድልልን እግዚአብሔር ጋር የምታጠፋውን ጊዜ እንደ ኪሳራ የምትቆጥር ሰው ካለክ አንድ ቀን ይገባሃል አምላክህን ለማወደስ ከአምላክ ጋር ለማውራት ጊዜ ከሌለ የሃይማኖት ጉዳይ አይደለም ይሄ የህሊና የነፍስ ጉዳይ ነው ነፍስ የምታርፈው አምላኳን ስታገኝ ብቻ ነው ብዙ ብር ስታገኝ አይደለም እሺ ወይም ደግሞ ስልጣን ስላስካ አይደለም እሺ ነፍስ የምታርፈው አምላኳን ስታገኝ ነውና ለነፍስ ባክን ጊዜ ስጣት ኦኬ ለገንዘብ ጊዜ ስጣለች ችግር የለውም ለቤተሰብ ጊዜ ስጣለች ችግር የለውም ለዜናው ጊዜ ስጣለች ችግር የለውም
عندك مول نفس مجزي ستات نفس متفلقو يتأمّاتشو مكوس متفلقو هاي لال فتعريوان أمي أركات أمي أسد ستات هال هل تقاتلك من كل فالات أهم هل دبرهم راسنا هل تقلهم لمني مسلال لنفس جزي ستات نفس يمتركو وده من شواء ستملس بشوانو من شواء دقمو أم لاكوانو يبا أم لاكوانو واندم ماتشن ما نيازوال لشاتو ወጣቶችን የሚያነቃቁ የሚያስተምሩ ምክራ ሐሳቦችን በመስጠት የምናቀው ሞቲቬሽናል ስፒከር ነው ወጣቶች በሚገባቸውና በሚረዱት መልኩ ወደ እግዚአብሔር መመለስ ወደ ውስጣችን መመልከት ምን ያህል እንደሚጠቅምና ከብዙ ነገሮች እንደሚጠብቀን ግልጽ በሆነ ቋንቋ ነው የተናገረው ለወንድማችን ቃለ ሕይወትን ያሰማልን ሁላችንም ወደ ውስጣችን ወደ ፈጣሪያችን በመመልከት ከመያጋጥሙን ፈተናዎች የውስጥ መረበሾች ልንጠበቅና ልንድን እንችላለንና ወደ ሃይማኖታችን ወደ እግዚአብሔር ወደ ውስጣችን መመልከት ይገባናል ውድ የተዋህዶ ልጆች ለዛሬ ይዘንላችሁ የቀረብነው ይህን ይመስላል ከዚህ የተሻሉ አዳዲስና ወቅታዊ መረጃዎችን እየተከታተልን ወደ እናንተ የምናቀርብ ይሆናል ለቻናላችን አዲስ ከሆናችሁ ላይክ ሼር ሰብስክራይብ በማድረግ ቤተሰቦቻችን ሁኑ እንደዚሁም ደግሞ ሰብስክራይብ በማድረግ ቤተሰቦቻችን ይሆናችሁ ደግሞ ኦል የምትለዋን የደውል የኖቲፊኬሽን ምልክት ኦን ማድረጋችሁን እንዳትረሱ ሁሉ ጊዜ የኛ ስራ በቅድሚያ YouTube ወደናንተ እንዲያደርስላችሁ ማብራታችሁን እንዳዘነጉ ሰላም ክርስቶስ ሰላም ድንግል ማርያም ከሁላችሁ ጋራ ይሁን ወስብሐት ለእግዚአብሔር وَاسْكَ لَعَلَمَ سَالِ لَنَا قَدِسْتَ